የትም ቤት ድምጽ ፕሮግራም ነው። የትም ቤት ድምጽ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች ይህ የትም ቤት ድምጽ በሚል ርዕስ በየቀኑ የሚታወጅላችሁ የትም ቤት ድምጽ ነው። ይህ የትም ቤት ድምጽ ነው። ዛሬ እግዚአብሔር መርጧል በሚል ከእግዚአብሔር ቃል እንካፈላለን። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተነያችሁ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 የክርስቲያን ጥሪ እጅግ በጣም የከበረ ነው። በአዲስ ኪዳን ሁሉም አማኝ የዚህ የከበረ ጥሪ ካህን ወይም አገልጋይ እንዲሆን ተመርጧል። ክርስትና በስጋ ካለ ህይወት እጅግ የላቀና የከበረ ነው። እግዚአብሔር ዓለም ሳይፈጠር ለዚህ ክብር ወስኗችኋል ወይም ወስኖሻል። እግዚአብሔር እስራኤላውያንን ከናንን ሊያወርሳቸው ቃል ገባላቸው። የፊተኛው ኪዳን ነው። ለኛ ለቅዱሳኑ ግን መንግስቱን ሊያወርሰን ቃል ገብቶልናል። እግዚአብሔር በክርስቶስ ኢየሱስ የመስቀል ሥራ ከነገድ ከወገን ከቋንቋም ሁሉ ዋሽቶ የተስፋው ቃል ወራሽ ይሆን ዘንድ የራሱ የሆነ ትውልድን እንዳዘጋጀ መጽሐፍ ቅዱስ ይነግረናል። ይህ ትውልድ አይሁዳዊ ወይም የግሪክ ሰው፣ ባሪያ ወይም ጨዋ፣ ወንድም ወይም ሴት የሌለበት በልጁ በኢየሱስ አንድ የሆነ ትውልድ ነው። ገላትያ ምዕራፍ 3 ቁጥር 28 ላይ ይህንን በግልጽ ማግኘት እንችላለን። በፊተኛው ኪዳን ሌዋዊው ካህን ብቻ በእግዚአብሔር ዘንድ ኃጢአታቸውን መስዋዕት ያቀርባል፣ እንደዚሁም መባና አምልኮን ይዞ ይገባል። ወደ እግዚአብሔር ዘንድ መግባት ያለው ሌዋዊው ብቻ ነበረ። ነገር ግን በኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ማለትም ሁላችንም በክርስቶስ ኢየሱስ በሆነው ሥራ ወደ እግዚአብሔር አብ መግባት አለን። ይህ የክህነት ድርሻ ወይም እግዚአብሔርን ለማምለክ በእግዚአብሔር ፊት ለማጠን ለእግዚአብሔር የምስጋና መስዋዕት ለማቅረብ ያ ድርሻ ወይም ያ የክህነት ድርሻ ዛሬ ለሁሉም አማኝ ተሰጥቷል። ሁላችንም በዚህ ኪዳን አገልጋዮች ወይም ካህናት ተደርገናል። እግዚአብሔር በፍጥረቱ ሁሉ በጎነቱን እንድናወራ ቸርነቱን እንድንመሰክር ጠርቶናል። ሕይወታችን የታሰበው ወይም የተሰራው ለዚህ ነው። እንደዚሁም ደግሞ የሰው ልጅ ከዚህ ዓላማው ወይም ከዚህ ከእግዚአብሔር እቅድ በወደቀ ጊዜ እግዚአብሔር ጌታ ኢየሱስ ክርስቶስን በመላክ እኛን ደግሞ እንደገና በልጁ በጌታ በኢየሱስ ክርስቶስ ወለደን ወይም ደግሞ እንደገና ፈጠረን። ለዚህ ዓላማ እንደገና ተፈጥረናል። ይህም ደግሞ የእግዚአብሔርን ጸጋ ባለጠግነት ክብር ለፍጥረት ሁሉ ልናሳይ፣ ቸርነቱን ልንመሰክር፣ በጎነቱን ልንገልጥ እግዚአብሔር እንደገና በክርስቶስ ኢየሱስ ፈጥሮናል። ይህንን በምናደርግበት ጊዜ ሕይወታችን ሙሉ ወይም የተሳካ ይሆናል። የተሳካ ሕይወት ማለት የተለያዩ ነገሮች የበዙለት፣ ገንዘብ የበዛለት፣ ሀብት የበዛለት፣ ስም ዝና የበዛለት ማለት ሳይሆን የተሳካ ሕይወት ማለት እግዚአብሔር ወይም ደግሞ ሰሪው የፈጠረውን ወይም ደግሞ ሰሪው ያሰበለትን ዓላማ ወይም ግብ የመታ ሕይወት ማለት ነው። ሰሪው ለፈጠረን ዓላማ በምንኖር ጊዜ፣ ሰሪው እንዳሰበን እና እንደፈጠረን በምንኖር ጊዜ ሕይወታችን የተሳካ ነው ማለት ነው። ማቴዎስ ወንጌል ምዕራፍ 25 ቁጥር 34 ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ አባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላል። ይህ በመጨረሻው ቀን እግዚአብሔር ለእኛ የሚያደርገው ነገር ነው። እንደዚሁም ደግሞ ሉቃስ ወንጌል ምዕራፍ 12 ላይ አንድ ድንቅ ቃል እናያለን። ከቁጥር 29 ጀምሮ አነባዋለሁ። እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉ፣ ይህንስ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግሥቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። አንተ ታናሽ መንጋ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። እግዚአብሔር አባታችን መንግሥቱን ሊያወርሰን መንግሥቱን ሊሰጠን የእሱ በጎ ፈቃድ ነው። ስለዚህ ዓላማችን በምድር በምንኖር ጊዜ ሐሳባችን
ሁለንተናችን ሊያዝ የሚያስፈልገው በመንግስቱ ጉዳይ እንጂ በመንበላውና በመንጠጣው ሊሆን እንደማይገባ ጌታ ኢየሱስ እዚህ ጋር ያስረዳናል። ስለዚህ መንግስቱ ሊወርስ የተዘጋጀ ኑሮ መኖር ያስፈልጋል። ለዚህ ታላቅ መንግስት እንደታጨ ለዚህ ታላቅ መንግስት እንደተወሰነ ሰው ልንኖር ያስፈልጋል። ህይወታችን ይሄንን ግብ ሊመታ ያስፈልጋል ማለት ነው። በአዲስ ኪዳን ሁላችንም ለዚህ ክብር ተለይተናል። በክርስቶስ ኢየሱስ በሆነው በዛነት ደግሞ ለዚህ ውርስ ሁላችንም ታጭተናል። እንደዚሁም እግዚአብሔር ለዚህ ለይቶናል። እግዚአብሔር ከአህዛብ ሁሉ ወይም ከህዝብ ሁሉ ለዚህ መርጦናል። ይሄንን መረዳትና በዚህ ብርሃን መመላለስ ከዛሬ ጀምሮ በጌታ በኢየሱስ ክርስቶስ ስም ይሆንላችሁ። ይሄንን በመታደርጉ ጊዜ ህይወታችሁ ከትንሽነት ይወጣል። ማለትም ትንሽ ህይወት ማለት በገንዘብ በመድራዊ ነገር የተለካ ህይወት ማለት ነው። ምክንያቱም ገንዘብና መድራዊ ህይወት ወይም መድራዊ ብልጽግና ወይም መድራዊ ሀብት መድራዊ ክብር መድራዊ ዝና በእግዚአብሔር መንግስት ወይም በእግዚአብሔር ዘንድ ባዶ ነው። የናንተን ህይወት የሚለካው ይሄ ከሆነ ህይወታችሁ ትንሽ ነው ማለት ነው። የሰውን ህይወት ወይም ደግሞ የክርስቲያንን ህይወት ያማኝን ህይወት ሊለካው የሚያስፈልገው እግዚአብሔር ያዘለት ክብር እንደዚሁም ደግሞ እግዚአብሔር ያከበረው ክብር ሊሆን ይገባል። ስለዚህ ይሄንን በመተጠባበቁ ጊዜ እንደ መንግስቱ ተጠባባቂ በመትኖሩ ጊዜ በጌታ በኢየሱስ ክርስቶስ ስም ደግሞ ከእግዚአብሔር ዘንድ አንዳች አይጎልባችሁም። ምክንያቱም እግዚአብሔር ለእናንተ የሚያስፈልጋችሁን ያውቃል። እንደዚሁም ደግሞ ከእናንተ በላይ ስለናንተ ያስባል። በጌታ በኢየሱስ ክርስቶስ ስም የዛሬ ቀናችሁ የተባረከ እና የተሳካ ይሁን። በምትሄዱበት ቦታ ሁሉ እግዚአብሔር አብራችሁ ይውጣ። በጌታ በኢየሱስ ስም አሜን። ተባረኩ። የክርስቶስ ተልእኮ ተልእኳችን ነው።